ጤናስጥልን የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤ ቀርቤያለሁ። እመቤት አክሊሉ ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁን ሁኑ። በቅድሚያም ወደ መጀመሪያው ዜና አልፋለሁ። በኦሮሚያ ክልል ሆሮ ጉድሩ ዞን ሆሮ ወረዳ ገበርጉም ቀበሌ አሸባሪው የኦነግ ሸኔ ታጣቂ ቡድን አራት ሰዎች መግደሉንና በርካታ ንብረት መዝረፉን የአካባቢው ነዋሪዎች ገለጹ። ነዋሪዎቹ በአካባቢው በየጊዜው የሰው ህይወት ሞትና ንብረት ዘረፋ እየተፈጸመ መሆኑን በመጠቆም በስፍራው የሚገኘው የጸጥታ ኃይል ጥቃቱን ሙሉ በሙሉ መቆጣጠር እንዳልቻለ ተናግረዋል። የነዋሪዎቹን አስተያየት ተከታትለን እንመለስ። በሆሮ ጉድሩ ለጋ ማለት ነው ተን ወረዳ ሆሮ ወረዳ ቀበሌ ደግሞ ገበርጉም የሚባል ቀበሌ ስፍራ ማለት ነው። እናንት ያው የ12ት አካባቢ ላይ የንጹሃን ዜጎች ተቀጥፈዋል። የሞቱ ሰዎች እስካሁን ያው አስክሬናቸው የተገኙ አራት አስክሬን ተገኝቷል እስካሁን በተረጋገጠ ማለት ነው። ከዛ በላይ ደግሞ ሶስት ሰው ቆስሏል። ከዛም አልፎ ደግሞ የጠፉ ሰዎችም አሉ ያው አልተገኙ እስካሁን። ካውቶች ምናምንም ተነርተዋል። በቃ ያው ሄደዋል ወስደዋቸዋል ማለት ነው። ያው የሟቸው እንትን ንብረትም ማለት ነው የሞተባቸው የሞቱትም ሰዎች ንብረታቸው ካውቶችም ማለት ነው። በቀበሌው አካባቢ እንኳን የለም ነበረ ያው የጸጥታ አካል ማለት ነው። ብቻ በአጎራባች ቀበሌ ላይ ማለት ነው አሉ ነበር እና ያው የመንግስት አካላት ማለት ነው ያው ታጣቂዎቹ እነሱ ቶሎ ስለደርሰው ነው በቃ የተወሰነ ነገሩ እንዲበርድ ያደረጉት እና እነሱ ደርሰው ነው በቃ ሌላው ሰው እንኳን ህይወቱ እንዲተርፍ ያደረጉት ማለት ነው። በጃረጋ ጃርቴ ወረዳ በደርጌ ተጥቃ ቀበሌ ባለፈው የተዘረፉ ከብቶች አሁን እያለሉ እያረዱ እየበላቸው ነው። እዛ ጋ አርቢት የምትባለው ገበያ ላይ ጭፈራ አድርገዋል። አሁን ዛሬ አዳራቸው ማለት ነው ጭፈራ እያደረጉ ያው የእኛን የወላጆችን ከብቶች እየበሉ ስለሆነ ያንን ከብቶችን አሁን በልተው ሲጨርሱ ወደ ሰዎች ነው የሚዞሩት እና ቶሎ መፍትሄ ይደረግልን እና ደግሞ በገበር በምትባለው ቀበሌ ማለት ነው በሰቀላ ወረዳ አራት ሰዎች ተገለው አድረዋል። ዛሬ ጥይት ጨርሰዋል። የዛን ጊዜ ማለት ነው ጥይት ጨርሰው ነው የገቡት የፌዴራል ፖሊሶቹ። ሚኒሻዎቹ ያው ፊት ፌዴራል ፖሊስ አይደርስላቸው ጥይታቸውን ጨርሰው ወደኋላ ፈግፍገው ለራሳቸው ተደብቀው ነው የዋሉ። የዛ ጊዜ ያው በሚኖሩበት ቦታ ላይ ማለት ነው ከሚኖሩበት ቦታ ላይ ነው የተገደሉት ነው የምልህ። ሸኔ ነው የገደላቸው። ያንዳሻቸው ላይ እኮ መኖሪያ ቤታቸው ላይ ተቀምጠው ያው በቃ ከእርሻ ገብቶ ቤታቸው ላይ እንደተቀመጡ ነው የተገደሉት። አንድ አካባቢ ጎረቤት አማ ናቸው ሰዎቹ። የሞቱ አራት የቆሰሉ ሶስት። አንድ የፌዴራል አካላት የለም እዛ ቦታ ላይ። ቁስለኞቹም ሙተዋል ተብሎ ነው አሁን ሶስት ሰዎች ተጥለው የተገኙት ማለት ነው። ሙተዋል የተባሉ ናቸው። ሌላውም እንትኑ ከየተገደሉበት ከየጓሮ ከየአታክልቱ ስር ታላቅማ ወጥተው ነው አሁን እየተቀበሩ ያሉት። በጉዳዩ ላይ የክልሉን መንግስት ለማናገር የተደረገው ጥረት ለጊዜው አልተሳካም። የህወሓት የሽብር ቡድን የመንግስትን የተናጠል ተኩስ አቁምና የመከላከያ ሰራዊትን ከመቀሌ መውጣት ተከትሎ በመቀሌና በሌሎች የትግራይ ከተሞች በመግባት በክልሉ ነዋሪ ላይ የተለያየ ጥቃቶችን እያደረሰ እንደሚገኝ የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። በመቀሌና በሌሎች ከተሞች የጊዜያዊ አስተዳደሩና መከላከያን ተባብራችኋል ያላቸውን ንጹሐን ላይ ግድያ እየፈጸመ ሲሆን ይህ ተግባሩም በትግራይ ያለውን የሰብአዊ አቅርቦቶች እጥረት አባብሶ በክልሉ ከፍተኛ ሰብአዊ ቀውስ እንዲፈጠር የሚያደርግ ነው ብሏል። በተጨማሪም የሽብር ቡድኑ መንግስት ያደረገውን አይነት የተኩስ አቁም ከማድረግ ይልቅ የኢትዮጵያንና የዓለም አቀፉን ማህበረሰብ በሐሰተኛ የድል ፕሮፓጋንዳዎቹ ለማታለልና ትኩረት ለማግኘት በሚያደርገው መፍጨርጨር የሰብአዊ ድጋፍ ሰጪዎችንና የዜጎችን ደህንነት በከፍተኛ ስጋት ውስጥ እያስገባ እንደሆነ ኢትዮጵያውያንና ዓለም አቀፉ ማህበረሰብ ሊረዳ ይገባል ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በስኬት እንዲከናወን በቀጠናው የሚገኘው የመከላከያ ኃይል በአስተማማኝ የዝግጁነት ደረጃ ላይ እንደሚገኝ የመተከል ዞን ኮማንድ ፖስት ሰብሳቢ ሌተናል ጀነራል አስራት ዴኔሮ አረጋገጡ። ሌተናል ጀነራል አስራት ዴኔሮ በቀጠናው ተልኳቸውን እየተወጡ ከሚገኙ የሰራዊት አባላት ጋር ባደረጉት ውይይት ላይ እንደተናገሩት መላው የኢትዮጵያ ህዝብ በትኩረት የሚከታተለውን የግድቡን ግንባታ በየደረጃው ባሉ አመራ
አመራርና የሰራዊቱ አባላት ለይት ተቀን አስተማማኝ ጥበቃና ክትትል በማድረግ ግንባታው ያለምንም እንቅፋት በታቀደለት መሰረት እየተፋጠነ ይገኛል ብለዋል። ሰራዊቱ በከፈለው መስዋዕትነት የመተከል ዞን ሰላም ከጊዜ ወደ ጊዜ እየተሻሻለ መምጣቱን ጠቁመው በዞኑ አምስቱ ወረዳዎች ሞትና መፈናቀልን ማስቆም ተችሏል ብለዋል። ተፈናቅለው የነበሩ ዜጎችን በየወረዳቸው የተመረጡ ስፍራዎች የመመለስ ስራ በስኬት ስለመከናወኑም ተናግሯል። በቀጣይም የዞኑን ሰላም አስተማማኝ ለማድረግ የጀመረውን ተልዕኮ በማጠናከር ግዳጃችሁን በላቀ ብቃት መፈጸም ይጠበቅባችኋል ሲሉም አሳስበዋል። በመተከል ዞን የመጣው ለውጥ የሰራዊቱና የህዝባችን ድምር ውጤት ነው ያሉት ሌተናል ጀነራል አስራት ዲኔሮ የተገኘውን ድል ለማስቀጠልና የሁለተኛውን ዙር የውሃ ሙሌት በስኬት እንዲጠናቀቅ እንደ ከዚህ ቀደም ሁሉ በማንኛውም ሰዓት በየትኛውም ቦታ ሰራዊታችን ዝግጁ ነው ማለታቸውን ከኢፌድሪ መከላከያ ሰራዊት ያገኘነው መረጃ ያመለክታል። በተያያዘ ዜና ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተያዘለት እቅድና ፕሮግራም መሰረት እየተከናወነ መሆኑን የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ገለጹ። የውሃ መስኖና ኢነርጂ ሚኒስቴር የቦርድ አባላት ከኢትዮጵያ ኤሌክትሪክ ኃይል ጋር በመሆን የህዳሴ ግድብ ግንባታ የደረሰበትን ሁኔታ በትላንትናው ዕለት በቦታው ተመልክተዋል። ኢዜአ እንደዘገበው በዚህም ወቅት የግድቡ ግንባታ በተያዘለት እቅድ መሰረት እየተከናወነ መሆኑን ዶክተር ኢንጂነር ስለሺ በቀለ ገልጸዋል። አክለውም በግድቡ ግንባታ ሂደት ለሚሳተፉ በሺዎች የሚቆጠሩ ሰራተኞች፣ የግንባታ አማካሪዎችና በግድቡ ዙሪያ ድጋፍ ለሚያደርጉ ሁሉ ምስጋናቸውን አቅርበዋል። ከ80 በመቶ በላይ ግንባታው የተጠናቀቀው ታላቁ የኢትዮጵያ ህዳሴ ግድብ በያዝነው የክረምት ወራት 18 ቢሊዮን ሜትር ኪዩብ ውሃ መያዝ እንደሚጀምር ይጠበቃል። በኦሮሚያ ክልል ባርሲ ዞን ዝዋይ ዱግዳ ወረዳ የመሬት መንቀጥቀጥ ምልክት በመታየቱ 2303 የቤተሰብ አባላት አካባቢያቸውን ለቀው መውጣታቸው ተገለጸ። የኦሮሚያ ውሃና ኢነርጂ ቢሮ የመሬት ምህዳርና የውሃ ባለሙያ የሆኑት አቶ አብዱል ለጢፍ መሐመድ ምልክቱ የመሬት መንቀጥቀጥ መሆኑን ገልጸዋል። እንደ ኤፍቢሲ ዘገባ የተለካው ማግኒቲዩድ ውጤቱ ተመልሶ ለህብረተሰቡ እስኪነገር ድረስ ባሉበት መቆየት እንዳለባቸው ተናግረዋል። በመሬት መንቀጥቀጥ ምልክት ከአካባቢው ራቅ ብለው የሚኖሩ ሰዎች የምግብና የውሃ አቅርቦት ያስፈልጋቸዋል ተብሏል። በትግራይ ክልል የሚገኙ ዩኒቨርሲቲዎች መደበኛ የመማር ማስተማር ስራ ሳያቋርጡ እያከናወኑ እንደሚገኝ የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። የሳይንስና ከፍተኛ ትምህርት ሚኒስቴር በማህበራዊ የትስስር ገጹ እንዳመላከተው በትግራይ ክልል የሚገኙ ዩኒቨርሲቲዎች መደበኛ የመማር ማስተማር ስራ ሳያቋርጡ እያከናወኑ እንደሆነ ሚኒስቴሩ ትግራይ ከሚገኙ ዓለም አቀፍ ተቋማት ጋር ባደረገው ክትትል አረጋግጫለሁ ብሏል። የተለያዩ ዓለም አቀፍ ሚዲያዎችን ቦታው ድረስ በመገኘት የተማሪዎችን ድምጽ በመቅረጽ ለተማሪ ቤተሰብና ለመላው ኢትዮጵያ ሕዝብ ማሰማታቸውን በመግለጽ ሚኒስቴር መስሪያ ቤቱ እየሰጠ ያለውን መረጃ በተጨባጭ ማስረጃ በማረጋገጣቸው ምስጋናውን አቅርቧል። አሸባሪው ህወሓት ሰብአዊነትና ለሀገር ክብር ቦታ ሳይሰጥ ዛሬም እንደ ትላንቱ ረሃብን ዋና የትግሉ ስልት ማድረጉ ታሪካዊ ስህተት እንደሆነ የአዲስ አበባ ዩኒቨርሲቲ የታሪክ መምህርና ተመራማሪ ዶክተር ደቻሳ አበበ አስታወቁ። ዶክተር ደቻሳ በተለይ ለአዲስ ዘመን እንደገለጹት በ1970ዎቹ በሀገሪቱ በተከሰተው ድርቅ ህዝቡ ለአስከፊ ረሃብ ተጋልጧል። በትግራይ ክልል በነበረው ረጅም ጦርነት ህዝቡ ተንቀሳቅሶ ህይወቱን መምራት ባለመቻሉ ችግሩን እጥፍ ድርብ አድርጎበት ነበር ብለዋል። የወቅቱ ረሃብ ምንም እንኳን ተፈጥሯዊ ቢሆንም አሸባሪው ህወሓት ግን ራሱን ነጻ በማድረግ ችግሩን ሙሉ በሙሉ ወደ ደርግ በማዞር ባደረገው ሰፊ የቅስቀሳ ዘመቻ ከዓለም አቀፉ ማህበረሰብ በርካታ እርዳታ ማግኘት መቻሉን አስታውሰዋል። ሆኖም ቡድኑ ህዝቡ በረሃብ አለንጋ እየተገረፈ ለህዝቡ ደንታ ሳይኖረው እርዳታውን ሁሉ ወደ ጦር መሳሪያ ግዢ፣ ለወታደር ቀለብና ቁሳቁስ መዋሉን በወቅቱ ጉዳዩን በቅርበት የሚያውቁና የድርጊቱ ተሳታፊ የነበሩ አንዳንድ ታጋዮች በጻፉት መጽሐፍት ውስጥ ስህተቱን እንደ ንስሐና ጸጸት መግለጻቸውን ተመራማሪው አመልክተዋል። በተለይ በመጀመሪያዎቹ አካባቢ ቡድኑ መንገድ በመዝጋት ምንም እርዳታ ለተጎዱ ወገኖች እንዳይደርስ በሰራው ሴራ የአካባቢው ወጣቶች በረሃብ እቤት ከመሞት ከወታደር ጋር ሆኜ የዕለት ኑሮዬን እያገኘው መሞት ይሻለኛል በሚል በስፋት ወደ ቡድኑ መቀላቀላቸውንም ገልጸዋል።
በተያያዘ ዜና አሸባሪው ህዋት ከትጥቅ ትግል ውጪ በሐሳብ ማሸነፍና ዲሞክራሲን ማስፈን በፍጹም እንደማይፈልግ ፖለቲከኛው ዶክተር ዲማ ነገ አስታውቋል። ዶክተር ዲማ ከአዲስ ዘመን ጋር ባደረጉት ቆይታ አሸባሪው ህዋትን ከ40 ዓመት በላይ ሳውቀው ከትጥቅ ትግል ውጪ በሐሳብ መሸነፍና ዲሞክራሲን ማስፈን በፍጹም እንደማይፈልግ ተናግሯል። ቡድኑ በቀሰቀሰው ጦርነት ወይም የትጥቅ ትግል የትግራይን ህዝብ ከፈተና በላይ በሆነ ፈተና ውስጥ በመክተት ሀገሪቷን እንዳራቆታት አመልክተዋል። የሽብር ቡድኑ ግትርነት እንጂ ውይይት አይገባውም ያሉት ዶክተር ዲማ ድርድርን በመናቀን ብቻ ልብላና ልጠቀም የሚል ስሬት ያለው ነው ብለዋል። አሁን ላይ በሀገሪቱ ብዙ እድሎች እንዳሉ የጠቆሙት ዶክተር ዲማ ቡድኑ የተሰጠውን የጥሞና ጊዜ በመጠቀም በሀሳብ ተሸንፎ ሀሳብ እንዲበልጥ እድል ሰጥቶ በሰላማዊ መንገድ መስራት ላይ ትኩረት ሊያደርግ እንደሚገባም አመልክተዋል። ዛሬ የለውጥ ጊዜ ነው ያሉት ዶክተር ዲማ የትጥቅ ትግልን ለማሸነፊያ መዋል ተገቢነት የሌለው ተግባር በመሆኑ ችግሮች ባሉባቸው አካባቢዎች ሁሉ ምክክርና መተጋገዝን መሰረት በማድረግ ከመንግስት እስከ ግለሰብ ድረስ መረባረብ አስፈላጊ ነው ብለዋል። በመጨረሻም ዜና ረፍት። ክብርት ዶክተር አበበች ጎበና እዳዬ ከዚህ ዓለም በሞት ተለዩ። አፍሪካዊቷ ማዘር ቴሬዛ በመባል የሚታወቁት ዶክተር አበበች ጎበና ከሀገር ባለውለታነት አልፈው ለሰው ልጆች ትልቅ ክብርን በመስጠት ወላጅ ለሌላቸው እናትም አባትም ሆነው ሰው ከወደቀበት ቀና እንዲል አድርገዋል። ክቡር የሆነውን የሰው ልጅ ከጎዳና እያነሱ አጥበው አብልተው አስተምረው በርካታ ልጆችን ለቁም ነገር ማብቃት የቻሉ ጀግና ሴት እንደነበሩ በርካቶች መስክረውላቸዋል። ክብርት ዶክተር አበበች ጎበና እዳዬ በጳውሎስ ሆስፒታል በጽኑ ህሙማን ክፍል ሕክምና ሲደረግላቸው ቆይተው ዛሬ ጠዋት ላይ ህይወታቸው አልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በክብርት ዶክተር አበበች ጎበና ህልፈተ ህይወት የተሰማቸውን ሀዘን ገልጸዋል። ጠቅላይ ሚኒስትሩ ለቤተሰቦቻቸው፣ ለወዳጆቻቸውና በህይወታቸው ላይ ተጽዕኖ ለነበራቸው ሁሉ ከልብ መጽናናትን እመኛለሁ በማለት በማህበራዊ ትስስር ገጻቸው የሀዘን መልእክት አስፍረዋል። የተለያዩ መንግስታዊ ያልሆኑ ተቋማት እንዲሁም ግለሰቦች በክብርት ዶክተር አበበች ጎበና ሞት የተሰማቸውን ሀዘን እየገለጹ ነው። የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ኢሳት በክብርት ዶክተር አበበች ጎበና ሞት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቻቸውና ለመላው የኢትዮጵያ ህዝብ መጽናናትን ይመኛል። የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱ ዜና በዚሁ አበቃ። ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ከዜናዎቹ ጋር መቤት አክሊሉ ነበርኩኝ። ሰላም።